ሰላም ሰላም እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም ሁሉ ተማም እንኳን ሰላም ሆናችሁልኝ ውድ የዚህ ቻናል ቤተሰብ የሆናችሁ ሁላችሁም እንግዲህ እንደተለመደው ዛሬም በሌላ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ በአንድ ጂሜል አካውንት ብዙ ዩቲዩብ ቻናል መክፈት እንዴት እንደምንችል አሳያችኋለሁ ማለት ነው። ለዚህ ቻናል እንግዲህ አዲስ ሆናችሁ ካላችሁ ሰብስክራይብ አድርጉና ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ላይክ በማድረግ ቪዲዮ ማየት እንድትጀምሩ ጠይቃችኋለሁ። ቀጥታ እንግዲህ ወደ ቪዲዮ እንግዲህ እዚች ጋር ዩቲዩብ የምትለዋን ክሊክ እናደርጋለን። ከዛ ከላይ እዚች ጋር የኔ ዩቲዩብ ፕሮፋይል አለች እና እሷን ክሊክ አደርጋለሁ። ከዛ ከታች ሴቲንግ የምትለው አለች። ሴቲንግ ሲገባ እዚች ጋር ቻናል ስታተስ አንድ ፊቸርስ አድ አንድ ማናጀር ዩር ቻናል የምለውን ክሊክ አደርጋለሁ። እዚች ጋር አሁን በዚህ ጂሜል አካውንት ላይ ከዚህ በፊት ሁለት ዩቲዩብ ቻናል ከፍቼዋለሁ። ዩቲዩብ እና ደሱ ዩቲዩብ የሚለውን አሁን ሶስተኛ ነው የፈለኩት። እዚህ ጋር ክሬት ቻናል የምትለውን ክሊክ አደርጋለሁ። እዚች ጋር ቻናል ኔም ይለኛል። ቻናል ኔም ፋን ቱ ልበል። ፋን ቢ አልኩት። ከዛ እችን አይ አንደርስታንድ ዛት አይ ካን ክሬት የምትለው እችን ክሊክ ማድረግ አለበት። ከዛ ክሬት እለዋለሁ። አሁን ምንድነው አዲሱ ዩቲዩብ ቻናል በዚህ ጂሜል አካውንት ሶስተኛ የሆነ ዩቲዩብ ቻናል ከፈትኩ ማለት ነው። this channel does not exist ይለኛል። ኦኬ ከዛ እዚች ጋር የመጣና ፕሮፋይል ላይ ስዊች የምትለውን ይከፍተዋለሁ። እሷን ክሊክ ሲያደርገው እዚህ ጋር ሶስት አሉ። ዲቱ ፋንቢ እና ደሱ ኪያ አሉና ፋንቢ የምትለውን ክሊክ አደርጋለሁ። እዚህ ጋር እንደምታዩት እንግዲህ አካውንቱ ወይ ደግሞ ቻናሉ ተከፍቶልኛል ማለት ነው። እዚህ ጋር ከስተማይዝ ቻናል የምትለውን ክሊክ አደርጋለሁ። ለምን ኤዲት ማድረግ አለብኝ፣ ፕሮፋይልን ማስገባት አለብኝ፣ እንደዛው ደግሞ ሞኔታይዝ ማድረግ እችላለሁ ማለት ነው። ዌልካም ቱ ዩቲዩብ ስቱዲዮ ይለኛል። ኮንቲኒው እለዋለሁ። ችንክሎስ አደርጋለሁ። አሁን ዩቲዩብ ስቱዲዮ ላይ ገብቻለሁ ማለት ነው። በዚህ ቻናል ፋንቢ የሚለው እዚች ጋር ምንድነው ከስተማይዝ የምትለዋለች እና ብራንዲንግ እገባለሁ። እዚህ ጋር ፎቶ ማስገባት እችላለሁ። እዚች ጋር አፕሎድ እለዋለሁ። እዚች ጋር የሆነች ዝም ብዬ አንድ ፎቶ አስገባለሁ። ፕሮፋይል የምትሆነዋል አስገባለሁ ማለት ነው። ከዛ ዳን እለዋለሁ። ያው እዚች ጋር እንደምታዩት ፕሮፋይል አስገብቼዋለሁ ማለት ነው። የኔን ፎቶ አስገባሁት። እዚህ ጋር ባይነር ማስገባት ይችላለሁ። እኔ እንግዲህ ባይነር ሰርች ስላለኝ እዚች ጋር ባይነር ማስገባት ይችላለሁ ማለት ነው። እዚች ጋር ባይነር አስገባለሁ ማለት ነው። ዳን እለዋለሁ። አሁንም እዚች ጋር ባይነርን አስገብቼዋለሁ ማለት ነው። እዚች ጋር ከታች የምታዩት ቪዲዮ ዌተርማርክ የምትለዋለች እና ዩቲዩባችን ላይ ወይ ደግሞ ማንም ሰው የኛ ቪዲዮ እያየ ያለ ሰብስክራይብ ቡተን እንድትመጣ ያደርገው ማለት ነው። እዚች ጋር ማስገባት ይችላለሁ ማለት ነው። እዚች ጋር እቺ ሰብስክራይብ በተን ማስገባት ይችላለሁ። ይሄ ማለት እንግዲህ ማንኛውም ሰው የኛን ቪዲዮ እያየ ያለው እቺን እዚች ጋር ቪዲዮዋን ስከፍት ሰብስክራይብ የምትለው ነገር ትመጣለች ማለት ነው። ከዛ እዚች ጋር ፓብሊሽ ማለት አለብኝ። ከላይ ፓብሊሽ ካላደረኩ እንግዲህ ይሄን አይቀበለኝም ማለት ነው። አሁን ያስገባቸው ባይነር ሆነ ሎጎ ቪዲዮ ዌተርማርክም አይቀበለኝም ማለት ነው። ለዛ ፓብሊሽ ማድረግ አለብኝ ማለት ነው፣ ወይ ሴፍ ማድረግ አለብኝ ማለት ነው። ኦልሬዲ እንግዲህ ሴፍ አድርጎልኝ ጎቱ ቻናል ይለኛል ጨርሶ። እንደምታዩት እንግዲህ ፋንቢ ቻናል ሰብስክራይብ፣ ፋንቢ ላይክ፣ ሼር የሚላለ እዚህ ጋር ከላይ መጥቶልኛል ማለት ነው። አሁን ካሁን በኋላ ምንድነው ማድረግ ያለብን? ሞኔታይዝ ማድረግ አለብን። ሞኔታይዜሽኑን አዲስ ቻናል ስለሆነ
እንዴት እንደሆነ ያሳያችኋለሁ ማለት ነው። ተከታተሉኝ። እዚች ጋር ዌልካም ቱ ዩቲዩብ ቻናል ልኝ ዩቲዩብ ስቱዲዮ ይለኛል። ኦልሬዲ ገባሁበት። እዚች ጋር ከስር እንደምታዩት እዚች ጋር ሴቲንግ የሚለው አለ። ሴቲንግ ይገባለሁ። ከዛ እዚህ ጋር ቻናል የምላለ። አሁን እንግዲህ ቻናል ሁሌም ስንከፍት ምንድነው ሀገር መምረጥ አለብን። አሁን ባለው አሁን ሁሌም ማድረግ ያለብን ምንድነው ኢትዮጵያ ውስጥ ኢትዮጵያ ብለን መምረጥ አለብን። እዚህ ጋር ዩኤስኤ ብለን እንመርጠዋለን። ዩኤስኤ ዩናይትድ ስቴትስ ኦፍ አሜሪካ የሚለውን መምረጥ አለብን ማለት ነው። ዩኤስኤ መረጥኩት። እዚህ ጋር ኪወርዶች ስለ ቻናል ኪወርድ ማስገባት ይችላሉ ማለት ነው። እዚህ ጋር የፈለጉትን ኪወርድ ማንም ሰው ሰርች ያደርጋል፣ ቻናልን ሰርች ያደርግበታል ብዬ ያሰብኩትን ኪወርድ የምትለው ላይ ማስገባት ይችላሉ ማለት ነው። ሌላ እዚህ ጋር አድቫንስ ሴቲንግ አውንት ምንድነው የሚለኝ እዚህ ጋር ኖ ዚስ ቻናል አዝ ኖት ሜድ ፎር ኪድስ የሚለውን መምረጥ አለብን ማለት ነው። እዚች ጋር ሌላ እንደዚሁ ይቀመጣል። እዚህ ጋር ፊቸር ኤሊጂቢሊቲ ነው ወሳኝ። ሁሌም ቻናል ስንከፍት ፊቸር ኤሊጂቢሊቲ በጣም ወሳኝ ነው ማለት ነው። አሁን ስታንዳርድ ፊቸር የሚለው ኢኔብል ሆኗል። ይሄ ማለት ምንድነው? ቪዲዮ አፕሎድ ማድረግ ይችላሉ፣ ፕሌሊስት ክሬት ማድረግ ይችላሉ፣ አድ ኮላቦሬሽን ፕሌሊስት ይችላሉ፣ አድ ኒው ቪዲዮስ ቱ ኤግዚስቲንግ ፕሌሊስት ማድረግ ይችላሉ ማለት ነው። አዲስ ቪዲዮ ወደ ነባሩ ፕሌሊስት መጨመር ወይ ደግሞ አድ ማድረግ ይችላሉ ማለት ነው። እቺ እንግዲህ ኢኔብል ይሆናለች ማለት ነው። ሁለተኛ ኢንተርሚዲየት ፊቸር የሚለው ኤሊጂብል ነው። አሁንም ምንድነው ኢኔብል መሆን አለበት። እሱም ይሄ ማለት ቫሪፋይ ማድረግ አለበት ማለት ነው። ይሄ ማለት ይሄ ኢንተርሚዲየት ፊቸር ኦን ካልሆነ ወይ ደግሞ ኢኔብልድ ካልሆነ ከ15 ደቂቃ በላይ ቪዲዮ አፕሎድ ማድረግ አልችልም። እንደዛው ታምብኔል ማስራት አልችልም። ላይቭም ማግባት አልችልም ማለት ነው። ለዛ ይሄን ኢኔብል ማድረግ አለብን ማለት ነው። እሱም ቫሪፋይ ይለኛል። ቫሪፋይ ማድረግ አለብኝ ማለት ነው። እዚች ጋር ምንድነው ቴክስት ሚንስ ቬሪፊኬሽን ኮድ በስልክ ነው ወይስ በቮይስ ነው በሜሴጅ ነው የሚልኛል። በቮይስ በቴክስት ያልኩት። እዚች ጋር ሀገር መምረጥ አለብን። ኢትዮጵያ የምትለውን እመርጠዋለሁ ማለት ነው። ኢትዮጵያ የምትለውን እመርጠዋለሁ። ኢትዮጵያ የምትላለች። እዚህ ጋር ስልክ ቁጥሬን አስገባዋለሁ ማለት ነው። ስልክ ቁጥሩ ያስገባሁት ከዛ ጌት ኮድ ሰማንያ ሶስት 69 70 መጥቶልኛል። 83 69 70 ይላል መጥቶልኛል ማለት ነው። ከዛ ሳብሚት እለዋለሁ። ፎን ነምበር ቨሪፋይድ ይለኛል። ፎን ነምበር ቨሪፋይድ ይለኛል። አሁን ቀጥታ ወደዚህ ሲመጣ ይኸው እንደምታዩት እንግዲህ ኢኔብል ሆኖልኛል ማለት ነው። እዚች ጋር ኢኔብል ሆኖልኛል ማለት ነው። ሁለተኛው ቀጥሎ ምንድነው አድቫንስድ ፊቸር የሚላለ እዚህ ጋር ይሄ ኢኔብል የሚሆነው አፕሊንግ ኮንታክት አይዲ ክሌምስ ክሬቲንግ ሞር ላይቭ ስትሪም ዴይሊ በየቀኑ ላይቭ ስትሪም እንዲገባ ምናምን የሚጠቅም ነው። ይሄ ምንድነው ዋናው ሁለተኛ ፊቸር ነው። ይሄ ስዌታን አክቲቭ ይሆንልናል ማለት ነው። ይሄን ይመስላል። ከዛ ይሄን ከጨረስን በኋላ ምንድነው ሴፍ ብለን ማውጣት አለብን። ይሄን ሴፍ ካላደረግን አሁንም አይዝልንም ማለት ነው። እቺ ጋር ሴፍ እንለዋለን ማለት ነው። ሴፍ ብለን ወጣ ማለት ነው። ሴፍ ብለን ወጣ ማለት ነው። ከዛ አሁን ምንድነው ይሄ ቻናል ኦልሬዲ በቃ ሬዲ ሆኖልናል ማለት ነው። ቪዲዮ አፕሎድ ማድረግ እንችላለን። አክቲቭ ሆኖልናል ማለት ነው። እዚህ ጋር አፕሎድ ብለን ቪዲዮ አፕሎድ ማድረግ እንችላለን ማለት ነው።
እንግዲህ ሌላ ምንድነው ሞኔታይዜሽኑን እናያለን ማለት ነው። ሞኔታይዜሽኑን እንግዲህ እዚህ ጋር ምንድነው 1000 ሰብስክራይበር እና 4000 ዎች አወር በ365 ቀን ውስጥ ልናገኝ ይገባል። ወይ ደግሞ 1000 ሰብስክራይበር እና ሾርት ቪዲዮዎችስ በ90 ቀን 10 ሚሊዮን ቪው ልናገኝ ይገባል ማለት ነው። ከዛ እዚች ጋር ምንድነው ይሄ ሲሞላ ወይ ደግሞ ሁለቱ ክራይቴሪያዎች 1000 ሰብስክራይብ እና 4000 ዎች አወር በአንድ አመት ወይ 365 ቀን ውስጥ ወይ ደግሞ 1000 ሰብስክራይበር እና በ90 ቀን 10 ሚሊዮን ሾርት ቪዲዮ ቪውስ ከተሟላ በኋላ ምንድነው በኢሜል እንዲያሳውቀን እችን ኦኬ ክሊክ ማድረግ አለብን ማለት ነው። ይሄ ማለት ይሄን ክራይቴሪያ ስናሟላ ምን ያደርጋል ዩቲዩብ በራሱ አውቶማቲካሊ ኢሜል ይልክልናል ማለት ነው። በቃ አሁን በኋላ ገንዘብ ጀነሬት ማድረግ እንችልና ማሙላት አለብን አድሰንስ ጎግል አድሰንስ ማሙላት እንዳለበት ምናምን ሁሉ ነገር ይልክልናል ኖቲፊኬሽን ይልክልን እችን ኦኬ ማለት አለብን ማለት ነው። እንግዲህ ዛሬ ምንድነው በአንድ ጂሜል አካውንት ስንት ዩቲዩብ ቻናል ከፈትኩ ማለት ነው 3 ከፍቻለሁ ማለት ነው። 3 ከፍቻለሁ ማለት ነው። እስከ 10 መክፈት ትችላላችሁ ማለት ነው። ለምን በአንድ ጂሜል አካውንት አንድ አድሰንስ ብቻ ክሬት ማድረግ ስለምትችሉ 3ም 4ም ዩቲዩብ ቻናል ካላችሁ በአንድ ጂሜል አካውንት ከሆነ በአንድ አድሰንስ ሞኒተር ማድረግ ትችላላችሁ ማለት ነው። ዛሬ እንግዲህ አሪፍ ነው ወይ ደግሞ ያስተምራል ብዬ ያሰብኩት ቪዲዮ ነበረ። እንግዲህ ከተመቻችሁ ላይክ ሼር እንድታደርጉ ጠይቃችኋለሁ። እንደዚሁ ደግሞ ሰብስክራይብ እያደረጋችሁ ተበረታቱኝ ደስ ይለኛል። ለምን ከሚያዩት 2% ብቻ ነው ሰብስክራይብ እያደረገልኝ ያለውና ሰብስክራይብ አድርጉልኝ እላለሁ። ሌላ ጊዜ ደግሞ በሌላ ቪዲዮ አስተማሪ ቪዲዮ እመጣለሁ። እስከዛ ሰላም ሁኑልኝ። መልካም ጊዜ። ቻው